ውድ ተማሪዎች እንኳን ወደ አሊይ ሳይንስ ዩቲዩብ ቻናል በሰላም መጣችሁ። ዛሬ ኒው ከሪኩለም ባዮሎጂ ግሬድ 10 ዩኒት 1 አባውት ሰብ ፊልድ ኦፍ ባዮሎጂ ላይ ቲዩቶሪያል ፓርት 1 እንሰጣችሁ ይሆናል ማለት ነው። ሶ አሊይ ሳይንስ ዩቲዩብ ቻናል ላይክ ሰብስክራይብ ማድረጉን እንዳትረሱ። So let us start our tutorial part 1 unit 1 subfield of biology content ኮንቴንታቸው ምንድነው? ዩኒት 1 ስለ ያሉት ኮንቴንቶች እንዘርዝሮና ፓርት ቱቶሪያል ፓርት 1 ላይ ምንድነው የምንሰጣቸው፣ ቱቶሪያል ፓርት 2 ላይ ምንድነው የምንሰጣቸው ነው። ቱቶሪያል 1.1 ላይ subfield of biology የተለያዩ subfield of biology branch of biology እናያቸዋለን። 1.2 ላይ pure and applied field of biology ነው። 1.3 ላይ major discoveries in biology የምናየው ይሆናል ማለት ነው። 1.4 ላይ contribution of biological discovery to society and the environment. Example, it may be discovery of microscope or discovery of medicine or penicillin, discovery of inheritance or genetic inheritance. እንደዛውም 1.5 ላይ major discoveries by Ethiopian biologists. Example, Dr. አክሊሉ ለማ፣ ፕሮፌሰር ገቢሳ እጀታ የሚባሉትን የምናይ ይሆናል ማለት ነው። as example. So our tutorial part ላይ የምንሰጣቸው 1.1 1.2 1.3 እስከዛ ድረስ ይሆናል ማለት ነው። 1.4 እና 1.5 ቱቶሪያል ፓርት 2 ላይ የምንሰጣቸው ይሆናል ማለት ነው። ቱቶሪያል ፓርት 2 ላይ ይሆናል ማለት ነው። ሶ ለርኒንግ ኮምፒተንሲ ይሄንን ዩኒት መጨረሻ ላይ መታወቅ ያለባችሁ ለርኒንግ ኮምፒተንሲ ከዚህ ትምህርት ማግኘት ያለባችሁ አንደኛው ሊስት ሰፊልድ ኦፍ ባዮሎጂ መዘርዘር አለብን፣ ብራንች ኦፍ ባዮሎጂ መዘርዘር አለብን። ሁለተኛ ላይ ዲፈረንት ሰፊልድ ኦፍ ባዮሎጂዎች ብራንች ኦፍ ባዮሎጂዎች ወደ ፑር እና አፕላይድ ባዮሎጂ ብለን ማከፋፈል አለብን ማለት ነው፣ ወይ ክላሲፋይ ማድረግ አለብን። ሌላ ዲስከስ አት ሊስት ማጆር ዲስከቨሪ ዛት revolutionized biology and also appreciation contribution to discovery part tutorial part ላይ የምናየው ይሆናል ማለት ነው። ይሄም ኢትዮጵያን and their discovery ኢትዮጵያን scientists and their discovery tutorial part 2 ላይ የምናየው ይሆናል ማለት ነው። uh, 1.1 subfield of biology. The scope of biology is so broad that it contains many branches and sub-disciplines. Biology ትምህርት በጣም ሰፊ ነው ማለት ነው፣ broad ነው። It contains many ብራንቾች አሉ፣ እንደዛውም sub-discipline ይኖራል ማለት ነው። Based on the type of organisms it studies, biology is subdivided into 3 major divisions. Biology ትምህርት እሱ የሚያጠናው ኦርጋኒዝም ታይፕ ላይ ዲፔንድ በመሆን ወደ 3 ማጆር ሰብ ዲቪዥን ይከፈላል ማለት ነው ባዮሎጂ ትምህርት። እነሱም ዚዮሎጂ፣ ቦታኒ ኤንድ ማይክሮባዮሎጂ ይባላሉ ማለት ነው። ሶ ዚዮሎጂ፣ ቦታኒ ኤንድ ማይክሮባዮሎጂ በዝርዝር ምን እያጠናሉ እነሱ የሚያጠኑትን ነገር በዝርዝር የምናየናል ማለት ነው። Let us see zoology or animal biology. Zoology ከስሙ ምንድነው ምንና logy zoo means animals, which is logy means study. So zoology is a science of what? Animal, which study about animals. So it is the study of animals and includes disciplines such as herpetology, which study about reptiles. ስለዚህ ዚዮሎጂ ስለ እንስሳ የሚያጠና ባዮሎጂ ብራንች ነው ብለናል። እሱ ስር ያሉት ሰብ ዲሲፕሊንስ እና አንደኛ
ሄርፒቶሎጂ ስለ ሬፕታይል የሚያጠና ብራንች ኦፍ ዚዮሎጂ ወይ ደግሞ ሰብ ዲሲፕሊን ኦፍ ዋት ዚዮሎጂ ነው። ኢኮሎጂ አክቶሎጂ ስናይ ደግሞ ስለ ፊሽ ስለ አሳ የሚያጠና ነው። ማማሎጂ ስለ ማማልስ የሚያጠና ዲሲፕሊን ኦፍ ዚዮሎጂ። ኦርኒቶሎጂ ስናይ ደግሞ ስለ ባርድስ ስለ ወፎች የሚያጠና ሳይንስ ነው። አጌን ኢንቶሞሎጂ ስናይ ደግሞ ስለ ኢንሴክት የሚያጠና ብራንች ኦፍ ኦር ሰብ ዲሲፕሊን ኦፍ ዚዮሎጂ ነው ማለት ነው። ሶ ዚዮሎጂ ስር ያሉትን ዲሲፕሊኖች ያው ማጆር የሚባሉት እነዚህ ናቸው። ሌሎችም ይኖራሉ ማለት ነው። Zoology so concerned with all aspects of animal life such as embryonic development to mature adulthood. ስለዚህ ዚዮሎጂ ስለ እንስሳ ላይፍ ሁሉም አስፔክቶችን ያጠናል ማለት ነው። ኮንሰርንድ ያደርጋል ማለት ነው። ኤግዛምፕል ከኤምብሪዮኒክ ቱ ማቹር አደልትሁድ ገና ከኤምብሪዮኒክ ዴቨሎፕመንት ላይ ጀምሮ እስከ ማቹር አደልትሁድ ያሉትን ህይወት ያጠናል ማለት ነው። እንደዛውም ስለ ብሄቨራቸውም ስለ አኒማል ብሄቨር ያጠናል ማለት ነው። such as interaction with animals and food or food and food finding እንደዛውም የአኒማል መሀል ላይ ያለው ኢንተራክሽን አጌን ስለ ፉድ ፋይንዲንግ ስለ ብሄቨራቸው ሁሉ አጠቃላይ ዚዮሎጂ ያጠናል ማለት ነው። and also about ጄኔቲክስ ስለ እነሱ ጄኔቲክስም ያጠናል ማለት ነው። ስለ አኒማል ጄኔቲክስ ዚዮሎጂ እንደዛውም ኮንሰርን ያደርጋል ማለት ነው። ሶ ፊገር 1.1 shows that one of the endemic wild animals ኢትዮጵያ ውስጥ ብቻ የሚገኝ ብርቅዬ እንስሳ ዋሊያ ኢቤክስ which is ኮርፖ ዋሊያ in ሰሜን ማውንቴን ኢትዮጵያ ውስጥ የሚገኝ የኢትዮጵያ አንዷ ብርቅዬ እንስሳ እንደ ምሳሌ ማውሰድ ይቻላል ማለት ነው። ሶ ዚዮሎጂ concerned with all aspects of animal life። ሌላ ቦታኒ ነው። ቦታኒ is a field of biology that studies about plants። ቦታኒ የባዮሎጂ ብራንች ወይ ደግሞ ፊልድ የሆነው ስለ እጽዋቶችን የሚያጠና ወይ ደግሞ ስለ ፕላንትስ ወይ ደግሞ ስለ እጽዋቶች የሚያጠና ፊልድ ኦፍ ባዮሎጂ ነው ማለት ነው። it deals with plants structure properties and biochemical process። ስለ እጽዋቶች ሲያጠና ስንል ስለ ስትራክቸራቸው ስለ ፕሮፐርቲያቸው እንደዛውም ስለ ባዮሎጂካል ፕሮሰስ የሚያካሂዱ ሁሉ ያጠናል ማለት ነው። It also study about classification and disease of plants and their interaction with the environment። እንደዛውም የፕላንት ክላሲፊኬሽን የፕላንት ዲዚዝ በእጽዋቶች የሚይዘው በሽታ ወይ ደግሞ የእነሱ ክላሲፊኬሽንም እንደዛውም their interaction with the environmentም ቦታኒ የሚያጠና ይሆናል ማለት ነው። The principles and the finding of botany have provided the base for applied science such as agriculture, horticulture and forestry። የቦታኒ ፕሪንሲፕል and finding ለአፕላይድ ሳይንሶች ቤዝ ፕሮቫይድድ ያደርጋል ማለት ነው። አፕላይድ ሳይንስ ስንል አግሪካልቸር፣ ሆርቲካልቸር እና ፎረስተሪ የመሳሰሉት ናቸው ማለት ነው። plants have long been used as ፕላንቶች ለረጅም ዓመታት ጥቅም ሲሰጡ ነበረ ማለት ነው። እንዴት አንደኛ እንደ ሶርስ ኦፍ ፉድ እንደ ምግብ ምንጭ ሆነው ያገለግሉ ነበር። እንደ ሼልተር እንደዛውም also clothing like medicine ornament and tools የመሳሰሉት እነኚህ ጥቅሞች ከእጽዋቶች ያገኘን ነበር እንደዛው ይጠቅሙን ነበር ማለት ነው። In addition to their
practical and economic values through the process of photosynthesis ፕላንቶች እጽዋቶች ፕራክቲካል ወይ ደግሞ ኢኮኖሚክ ቫሊዩ በኢኮኖሚ ቫሊዩ ስናይ through process of photosynthesis plants converts energy from the sun into chemical energy of the food which allows all life to exist ስለዚህ ፕላንቶች በፕሮሰስ ኦፍ ፎቶሲንቴሲስ የሰንላይት ኢነርጂ ወደ ኬሚካል ኢነርጂ ኦፍ ዘ ፉድ እኛ የምንጠቀመው ኬሚካል ኢነርጂ ምግብ ውስጥ የሚገኘው ኢነርጂ ከፀሐይ የሚመጣው ኢነርጂ ወደ ምግብ ውስጥ የሚገኘው ኬሚካል ኢነርጂ ቀይሯል ማለት ኮንቨርት ያደርጋሉ ማለት ነው። ይሄ ደግሞ which allows what life to exist ህይወት መሬት ላይ ወይ ደግሞ ኤግዚስት እንዲያደርግ የሚጠቅም ኢነርጂ ነው ማለት ነው። the formation ሌላ ደግሞ the formation and the release of oxygen as byproduct of photosynthesis is the second unique and important capability of green plants እንደዛውም እጽዋቶች ኦክሲጅን ወደ የፎቶሲንቴሲስ ባይ ፕሮዳክት የሆነ ኦክሲጅን ለኛ ሪሊስ ያደርጋሉ ማለት ነው። ኦክሲጅን ደግሞ እኛ አግኝተን የምንተነፍስበት ጋስ ነው ማለት ነው። so it is this oxygen is the second unique of plant that is we get from the plant. example ruta caplepenensis or ጤናዳም in Amharic የሚባለው is the traditional herbal medicine of Ethiopia which is so very important ይሄ ጤናዳም የሚባል እጽዋት በጣም ኢትዮጵያ ውስጥ ትራዲሽናል ሄርባል ሜዲሲን ነው ማለት ነው። ስለዚህ እጽዋቶች በጣም ይጠቅሙናል ማለት ነው። ሌላ ሶስተኛ ማይክሮባዮሎጂ ነው። Microbiology is the study of microscopic organisms or microbes that cannot be seen by an aided eye. Microbiology ስለ በጣም ትንሽ የሆኑትን ማይክሮብስ ወይ ደግሞ ኦርጋኒዝምስ በአንኤይድድ ማለት መሳሪያ ሳንጠቀም ማየት የማንችል ኦርጋኒዝሞች የሚያጠና ወይ ደግሞ ሳይንስ ነው ማለት ነው። it includes እሱ ደግሞ ምን እስቲ ኢንክሉድ ያደርጋል ባክቴሪያ archaea protista various microscopic algae and fungi are microscopic organisms that are studied by microbiology. This branch of biology is further subdivided into subdisciplines which are frequently defined by specific microbes. ይሄ ማይክሮባዮሎጂ የምንለው ብራንች ኦፍ ባዮሎጂ ሰብ ዲቪዥን አለው ማለት ነው። ሰብ ዲሲፕሊን አለው። እነሱም ስለ ማይክሮብስ የሚያጠኑት ብራንች ወይ ደግሞ ሰብ ዲሲፕሊን ናቸው ማለት ነው። ሌታስ ሲ ዋን ባይ ዋን። አንደኛ ባክቴሪዮሎጂ ስለ ባክቴሪያ የሚያጠና ሰብ ዲሲፕሊን ኦፍ ማይክሮባዮሎጂ ነው። እንደዛውም ማይኮሎጂ ደግሞ ስለ ፋንጃይ ስለ ፈንገሶችን የሚያጠና ሳይንስ ነው። ሌላ ፕሮቲስቶሎጂ የሚባለው ደግሞ ስለ ፕሮቲስታ የሚያጠና ነው። ሌላ ደግሞ ፋይኮሎጂ is the study of algae ስንል ማይክሮስኮፒክ ይኖራሉ መታየቱ የሚታዩም ሞር ዛን ላርጅ የሆኑትም ይኖራሉ ማለት ነው። but microscopy algae also studied by phycology due to that we are included under this. ሌላ ደግሞ ቫይሮሎጂ ነው። ቫይሮሎጂ ደግሞ ስለ ቫይረስ የሚያጠና ሳይንስ ወይ ደግሞ ሰብ ዲሲፕሊን ኦፍ ማይክሮባዮሎጂ ነው ማለት ነው። ስለዚህ ማይክሮባዮሎጂ የተለያዩ ሰብ ዲሲፕሊን በስሩ የያዘ ሳይንስ ነው ማለት ነው። The majority of bacteria and other microbial species have yet to be identified due to the difficulty of isolating a single microscopic species.
ማጅረቱ ባክቴሪያ የሚባሉት ደግሞ ወይ ደግሞ ማይክሮቢያል ስፒሺስ አይደንቲፋይ ለማድረግ ትንሽ ይከብዳሉ ማለት ነው። ለምን? ሲንግል ማይክሮስኮፒክ ወይ ደግሞ ሲንግል ስፒሺስ ስለሆኑ ማይክሮስኮፒክ በጣም አንድ ከአንድ ሴል ቢኮዝ አር ዋት ሲንግል ሴልድ ስለሆኑ የአንድ ሴል ማይክሮስኮፒ ኦርጋኖች ስለሆኑ አይሶሌቲንግ ለማድረግ ትንሽ ዲፊካልቲ ይኖራቸዋል ማለት ነው። ሶ ዊ መስት ሃቭ ቱ ዩዝ ማይክሮስኮፕ። Microbiology is a rapidly expanding field of study. However, new technology and developments in the field are what constantly assisting in what identifying new species. ማይክሮባዮሎጂ በአሁኑ ጊዜ በፍጥነት ያደገ ፊልድ ኦፍ ስተዲ ነው። እሱም ኒው ቴክኖሎጂ ዲቨሎፕመንት ፊልዶችን በየጊዜው የተፈጠሩና ኒው ስፒሺስ አይደንቲፋይንግ ላይ ደግሞ አይደንቲፋይ እንዲያደርጉ አስት እያደረገ ኮንስታንትሊ አስት የሚያደርግ ፊልድ ኦፍ ባዮሎጂ ነው ማለት ነው። ቴብል 1.1 ዲፍረንት ፊልድ ኦፍ ባዮሎጂ ቤዝድ ኦን ዘ ስትራክቸር ዘ ስተዲ የተለያዩ ዲፍረንት ፊልድ ኦፍ ባዮሎጂዎች አሉ። እነሱም የሚያጠኑት ስትራክቸር ላይ ዲፔንድ በመሆን ዲፍረንት ብራንች ሰብ ብራንች ኦፍ ባዮሎጂ አሉ ማለት ነው። ለምሳሌ አንደኛ ሞርፎሎጂ ስናይ ሞርፎሎጂ ስለምን ያጠናል? ስተዲ ዘ ኤክስተርናል ፎርም ኤንድ ስትራክቸር እሱም ሼፕ ቴክስቸር ኦፍ ሊቭስ ስቴም ሊሆን ይችላል ማለት ነው። ኤግዛምፕል ናቸው ነኝ። ስለዚህ ሞርፎሎጂ ስለ ስተዲ አባውት ዋት ኤክስተርናል ፎርም ኤንድ ስትራክቸር የሚያጠና ብራንች ኦፍ ባዮሎጂ ነው ማለት ነው። ሌላ አናቶሚ ነው። አናቶሚ ደግሞ ስለምን ያጠናል? ኢት ስተዲ ኦፍ ዘ ቦዲሊ ስትራክቸር ኦፍ ሁማንስ animals and other living organisms, especially as revealed by what dissection and the separation of parts. ስለዚህ ቦዲ ስትራክቸር ወይ ደግሞ ቦዲ ፓርቶችን የሚያጠና ብራንች ኦፍ ባዮሎጂ ኢስ ዋት አናቶሚ። ሶ ኤግዛምፕል ኢት ካን ቢ ስቶማክ ሊሆን ይችላል፣ ስለ ሊቨር፣ ስለ ሀርት ሊሆን ይችላል ማለት ነው። ሶስተኛ ሂስቶሎጂ ነው። Histology is the study of the details of tissue structure. የቲሹ ስትራክቸር በዲቴይል በጣም በደንብ ወደ ውስጥ ገብቶ የሚያጠና ስለ ቲሹ የሚያጠና ቲሹ ስትራክቸሮች የሚያጠና ሂስቶሎጂ ነው ማለት ነው። ኢት ካን ቢ ፓሬንካማ ሊሆን ይችላል፣ ኮኔክቲቭ ቲሹዎች ሊሆን ይችላል። ሶ ስተዲስ ኢዝ ስተዲድ ባይ ሂስቶሎጂ። ሌላ ሳይቶሎጂ ነው። ሳይቶሎጂ ደግሞ ስለ ሴል የሚያጠና ሳይንስ ነው። ኢት ካን ቢ ፕላንት ሴል ሊሆን ይችላል፣ ነርቭ ሴል ወይ ደግሞ አኒማል ሴል ሊሆን ይችላል ማለት ነው። ስለ ሴሎች የሚያጠና ብራንች ኦፍ ባዮሎጂ ሳይቶሎጂ ነው። ሌላ ሴል ባዮሎጂ ነው። ሴል ባዮሎጂ ደግሞ is the study of structure, function and the various aspects of the cell and its components. ስለ ሴሎች ስትራክቸር፣ ስለ ሴሎች ስራ፣ እንደዚያውም ኦል አስፔክት ከሴሎች ጋር የተያያዘ ኮምፖነንታቸውም ይሁን የሚያጠና ደግሞ ሴል ባዮሎጂ ነው ማለት ነው። ሳይቶሎጂ ስንል አጠቃላይ ስለ ሴል ያጠናል። ግን በሴል ባዮሎጂ ስለ ስትራክቸራቸው፣ ስለ ፋንክሽናቸው፣ ስለ ሴል ኮምፖነንት ሁሉ የሚያጠና ባዮሎጂ ነው ማለት ነው። ማይቶኮንድሪያ ሊሆን ይችላል፣ ራይቦሶምስ፣ ኒውክለስ ሊሆን ይችላል። ሴል ባዮሎጂ ያጠናል ማለት ነው። ሌላ ማይክሮባዮሎጂ ነው ማለት ነው። ማይክሮባዮሎጂ ደግሞ the study of what structure and function of informational molecules፣ ስለ ስትራክቸር ፋንክሽን ኢንፎርሜሽናል ሞለኪውሎቹ ስትራክቸራቸው ምንድነው፣ ፋንክሽናቸው ስራቸው ምንድነው የሚለው ያጠናል ማለት ነው። ኢንፎርሜሽናል ሞለኪውል ስንል it can be DNA or RNA ሊሆኑ ይችላሉ ማለት ነው። ቴብል 1.2 ላይ
subject study in the various branches of biology እንደዛውም ምናየው ይሆናል። ፊዚዮሎጂ ስናይ ደግሞ ስለ ኖርማል ፈንክሽን ኦፍ ሊቪንግ ኦርጋኒዝምስ ኤንድ ዜር ፓርትስ የሚያጠና ብራንች ኦፍ ባዮሎጂ ነው ማለት ነው። ኖርማል ፋንክሽናቸው ኦፍ ዘ ሊቪንግ ኦርጋኒዝምስ የሊቪንግ ኦርጋኒዝምስ ኖርማል ፋንክሽን የሚያጠና እንትን ነው። ለኤግዛምፕል ኖርማል ፋንክሽን ስንል ስለ ፎቶሲንተሲስ ሊሆን ይችላል፣ ዳይጀሽን ኦፍ ዘ ፉድ ሊሆን ይችላል ማለት ነው። ሌላ ኤምብሪዮሎጂ ነው። ኤምብሪዮሎጂ ደግሞ ስለ ኤምብሪዮ የሚያጠና ነው ማለት ነው። ኤምብሪዮ ከኤምብሪዮ ሲንግል ሴልድ ከዛይጎት ገና ፈርቲላይዝድ ኦቭም ጀምሮ እስከ ዘ ፎርሜሽን ኦፍ ፎርምስ ኤንድ ሼፕ የሚያጠና እንትን ነው ብራንች ኦፍ ባዮሎጂ ነው ማለት ነው። ሶ ስትራክቸር ኤንድ ዴቨሎፕመንት ኦፍ ኦቫ ስፐርም ኤንድ ባቹላ ስንል ኤርሊ ኤምብሪዮኒክ ስቴጅ ባቹላ ይባላል። ጋስትሮላ የምንለው ደግሞ ዲቨሎፕመንት አፍተር ባቹላ ያለው ዴቨሎፕመንት ኤምብሪዮ ዴቨሎፒንግ ቱ ላየርስ ላይ ያለው ጋስትሮሌሽን ወይ ጋስትሮላ እንላለን ማለት ነው። ሌላ ኢኮሎጂ ነው። ኢኮሎጂ ደግሞ ዘ ኢንተራክሽን ኦፍ ኦርጋኒዝምስ ዊዝ ዘ ኢንቫይሮንመንት ኦርጋኒዝሞቹ ከኢንቫይሮንመንት ጋር ያላቸው ኢንተራክሽን የሚያጠና ብራንች ኦፍ ባዮሎጂ ኢኮሎጂ ነው ማለት ነው። ኤግዛምፕል ስለ ፉድ ቼን ወይ የምግብ መብል ሰንሰለት ሊሆን ይችላል። ስለ ባዮማስ ስለ ባዮስፌር ሊሆን ይችላል ማለት ነው። ታክሶኖሚ ደግሞ ስለ አይደንቲፊኬሽን ኖሜንክሌቸር ኤንድ ክላሲፊኬሽን ኦፍ ኦርጋኒዝምስ ኦርጋኒዝሞቹን ስም አሰጣጥ ሊሆን ይችላል፣ አይደንቲፋይንግ ሊሆን ይችላል፣ ክላሲፊኬሽን ሊሆን ይችላል። ስለዚህ ስለ ታክሶኖሚ ነው። ስለ እነኚህ ነገሮች የሚያጠናው ታክሶኖሚ ነው ማለት ነው። ሶ the biological names of human is Homo sapiens and it is placed in animal kingdom. so የሁማን ባዮሎጂካል ኔሙ ሆሞ ሳፒየንስ ነው። እንደ ምን ከንግደም ስር ይገኛሉ? አኒማል ኪንግደም ነው። ስለዚህ ይሄንን ሆሞ ሳፒየንስ ኪንግደም ከገኝደ ጀምሮ እስከ ስፔሺስ ሆሞ ሳፒየንስ ያሉትን ዝርዝር የሚያስቀምጠው ታክሶኖሚ ነው ማለት ነው። ሌላ ፓሊዮንቶሎጂ ነው። ፓሊዮንቶሎጂ ስለ ኦሪጂን ሊሆን ይችላል፣ ስለ ግሮዝ ስትራክቸር ኦፍ ኦርጋኒዝምስ ኢን ዘ ፓስት የሚያጠና ወይ ደግሞ ስለ ፎሲል ኦፍ ዘ ኦርጋኒዝምስ የሚያጠና ሳይንስ ብራንች ኦፍ ባዮሎጂ ነው። ሌላ ኦቭሉሽን ነው። ኦቭሉሽን ኢዝ ዘ ቼንጅ ኢን characteristics of species over several generations that relies on what the process of natural selections. So the peak of Darwin's efficiency ማለት እንችላለን ማለት ነው። ሌላ ጄኔቲክስ ነው። ጄኔቲክስ ደግሞ የብራንች ኦፍ ባዮሎጂ የሆነው ስለ ሄሬዲቲ ስለ ቫሪዬሽን የሚያጠና እንደዚሁም ስለ አይዴንቲቲ ኦፍ ኦርጋኒዝምስ የሚያጠና ብራንች ኦፍ ባዮሎጂ ነው። ኤግዛምፕል ጂን ኮንሴፕት ሊሆን ይችላል፣ ሜንደልስ ላው ሊሆን ይችላል ማለት ነው። ኤክሶባዮሎጂ የምንለው ደግሞ ስለ ኦሪጂን ስለ ኦቭሉሽን ስለ ዲስትሪቢዩሽንስ and the future of the universe life in the universe የሚያጠና ብራንች ኦፍ ባዮሎጂ ነው። ለኤግዛምፕል ላይፍ ኦን ዘ ሙን ሊሆን ይችላል፣ ላይፍ ኦን ዘ ማርስ ሊሆን ይችላል። ስለዚህ ስለ እነኚህ የሚያጠናው ብራንች ኦፍ ባዮሎጂ ኤክሶባዮሎጂ ይባላል ማለት ነው። ሌላ ቴብል 1.3 ላይ የምናየው knowledge is taken from subjects that help to explain biological phenomena የሚያጠኑትን ስለ ባዮሎጂ ለማጥናት ፌኖሜና ያሉትን በዝርዝር እናያለን። አንደኛ ስለ ሴል ሜምብሬን ስናነሳ it is a structure of lipid and proteins. ሴል ሜምብሬን ስትራክቸር ኦፍ ዘ ሊዋ ምን ስትራክቸሩ ሴል ሜምብሬን ውስጥ ያሉትን ነገሮች ምንድን ናቸው? ሊፒድ አለው፣ ፕሮቲን አለው ማለት ነው። ይሄንን ባዮሎጂ ከምን ሳይንስ ጋር ሪሌትድ አድርጎ ያጠናል? ከኬሚስትሪ ጋር ነው ማለት ነው። so knowledge taken from this required is living organisms are what made up of inorganic and organic compound. ስለ inorganic እና organic compound የሚያጠና ምንድነው?
science chemistry ነው so living organisms are made from this one so biology must be have related with what chemistry ሌላ transportation of oxygen in the body the formation of oxyhemoglobin or hemoglobin with oxygen so this also related to science with that study with science biology is chemistry so this shows that knowledge that is other science required about because all metabolic pathway involve what chemical change chemical change that involved in living organisms is related biology with related with chemistry ሌላ existatory system ስለ existatory system ስናነሳ absorption and elimination of the salt ይኖራል ማለት ነው so biology related science is chemistry to study the existatory system so homeostasis involves what acid base equilibrium to what maintain the pH of living organisms in this so chemistry needed ሌላ absorption of food or water ስለ absorption of food ስናነሳ absorption of sugar amino acid ሊሆን ይችላል fat acid water salt ሊሆን ይችላል ማለት ነው related science with biology to study this one is chemistry so knowledge other is during the diffusion and osmosis molecules move in and out of the cell ሌላ transportation of water in the plants transportation of water in the plant ውሃ ፕላንቶች ውስጥ ትራንስፖርት ሲሆን እዚህ ኤግዛምፕል ኮንዳክሽን ኦፍ ዋተር ፍሮም ዘ ሩት ቱ ዘ ሊፍ ከስር ጀምሮ እስከ ቅጠል የሚሄደው ውሃ ኮንዳክሽን ስለዚህ ከባዮሎጂ ጋር የሚያጠናው ሳይንስ ፊዚክስ ነው ማለት ነው ሶ ሊኩድ ሃቭ ፕሮፐርቲ ላይክ ኮሄዥንስ adhesion result in surface tension and the capillary actions which help in certain process is studied by physics with biology. ሌላ release of energy during respiration በዚህ ጊዜ electron transport chain transfer of electron from electron donors to electron acceptor via redox reactions. This is studied by chemistry with biology related science so energy transfer and transport ስለዚህ ናውሎጂ ከሌላ ሳብጀክት ጋራ ባዮሎጂ ላይ ያሳሰሩትን ነገሮች ሰም የሆኑትን እነኚህ ናቸው ማለት ነው ሌላ 1.2 ላይ የምናየው ፑር ኤንድ አፕላይድ ፊልድ ኦፍ ባዮሎጂ የሚባሉት ናቸው ማለት ነው ፑር ባዮሎጂ ኢዝ ዘ ስተዲ ኦፍ ሃው ላይፍ ፈንክሽን ኢን ኔቸር ቢሄቪየር ሊሆን ይችላል ኢንተርናል ኤንድ ኤክስተርናል ስትራክቸር ሪፕሮዳክሽን ዌርአስ ስለዚህ ፑር ባዮሎጂ ስለ ሃው ላይፍ ፈንክሽን ኢን ኔቸር በተፈጥሮ ህይወት ፈንክሽናቸው እንዴት ነው ስራ የምታካሂደው ቢሄቪየራል ኢንተርናል ኤክስተርናል ስትራክቸር ሊሆን ይችላል ስለዚህ ፑር ባዮሎጂ የሚያጠና ይሆናል ማለት ነው አፕላይድ ባዮሎጂ ስናነሳ ግን it refers using what you have learned in biology ስለዚህ አፕላይድ ባዮሎጂ ስናነሳ ከባዮሎጂ ትምህርት ምንድነው ተማር ነው ፎር ግሬዲንግ ሊሆን ይችላል ፎር ናርስ ወርክ ሊሆን ይችላል አግሪካልቸር ሊሆን ይችላል ለእጽዋቶች በሽታ የሚይዙት ነገሮች ሊሆን ይችላል ስለ ፖሊስትሪ ሊሆን ይችላል ማለት ነው ከባዮሎጂ ትምህርተኛ ያገኘነው እውቀት ወይ ደግሞ የተማርነው ነገሮች አፕላይድ ባዮሎጂ እንላለን ማለት ነው ፑር ባዮሎጂ ስንል ግን how life function in nature በተፈጥሮ ህይወት ስራው እንዴት ታካሂዳለች የሚል ይሆናል ማለት ነው ስለ ቢሄቪየር ሊሆን ይችላል ኢንተርናል ኤክስተርናል ስትራክቸር ሊሆን ይችላል ስለ ሪፕሮዳክሽን ሊሆን ይችላል ማለት ነው therefore applied biology is the study of
ዩስ ኦፍ ዩር ናውሎጂ ኦፍ ባዮሎጂ ቱ ማኔጅ ላይፍ። ስለዚህ አፕላይድ ባዮሎጂ ስለ እውቀት ከባዮሎጂ ያገኘ ነው ናውሎጂ ሀው ማኔጅ ላይፉን ማኔጅ የምናደርግበት ይሆናል ማለት ነው። the relation to this is the relationship is similar to anatomy and surgery። ስለዚህ የፑርና ፑር ባዮሎጂ እና አፕላይድ ባዮሎጂ ሪሌሽናቸው እንደ አናቶሚ እና ሰርጀሪ ነው ማለት ነው። ስለ አናቶሚ ማለት ዘ ቦዲ ስትራክቸር ያለው እና ሰርጀሪ ማለት አንድን ሰው የቦዲ ስትራክቸሩ እንዴት ኦፕሬሽን ሊያካሂድ የሚችል እውቀት አናቶሚ ከተማሪ በኋላ ያገኛል ማለት ነው። ስለዚህ ስለ ፑር ባዮሎጂ አፕላይድ ባዮሎጂ ካጠና በኋላ ስራው ያካሂዳል ማለት ነው። ቴብል 1.4 ላይ ፑር እና አፕላይድ ፊልድ ኦፍ ባዮሎጂ በዝርዝር የምናየው ይሆናል ማለት ነው። አንደኛ ላይ ፑር ባዮሎጂ የሚባሉት እንደማን ናቸው? ሞርፎሎጂ፣ ታክሶኖሚ፣ ሳይቶሎጂ፣ ኤምብሪዮሎጂ፣ ሂስቶሎጂ፣ ሞለኩላር ባዮሎጂ፣ ኤቮሉሽን፣ ፓቶሎጂ፣ ፊዚዮሎጂ፣ ፓቶሎጂ፣ ፓሊዮንቶሎጂ፣ ባክቴሪዮሎጂ፣ ኢንቶሞሎጂ የመሳሰሉት ፑር ባዮሎጂ ናቸው ማለት ነው። አፕላይድ ባዮሎጂ የምንላቸው አግሪካልቸር፣ ሆርቲካልቸር፣ ፖሊተሪ፣ አግሮፎሬስትሪ፣ አፒካልቸር፣ አኒማል ሀስባንደሪ፣ ባዮቴክኖሎጂ፣ ፎሬስትሪ፣ ፋርማ ኮንጎሲ፣ ፒሲካልቸር፣ ሴሪካልቸር የምንላቸው አፕላይድ ፊልድ ኦፍ ባዮሎጂ ናቸው ማለት ነው። let us see some terminologies that may be difficult for you. apiculture ስንል ስለ ንብ ኪፒንግ ቢስ ስፔሻሊ ኢን ላርጅ ስኬል በላርጅ ስኬል ስለ ንቦችን ንብ ማጠበቅ ወይ ደግሞ ማራባት አፒካልቸር ይባላል ማለት ነው። ሌላ ደግሞ ፒሲካልቸር የምንለው ደግሞ is a branch of animal husbandry concerned with that cultivation of fish or sea animals ሲ ኢንቫይሮንመንት ላይ ወይ ደግሞ ውሃ ያሉት ቦታ ላይ አሳ ማራባት ሊሆን ይችላል፣ ወይ ደግሞ ሌሎች አኒማሎች ውሃ ውስጥ የሚኖሩትን ማራባት ሊሆን ይችላል። it is known as what pisciculture ይባላል ማለት ነው። the creations are kept in controlled aquatic environments to do this one። ስለዚህ እነኚህ አኳቲክ ኢንቫይሮንመንት ውስጥ ክሪኤቸሮችን ማጠበቅ ወይ ደግሞ ካልቲቬት ማድረግ it is known as pisciculture. it assists in quickly production of disease free fish። ስለዚህ ፒስካልቸር ጥቅሙ ምንድን ነው? ከበሽታ ነፃ የሆኑትን አሳዎች ፕሮዱስ ማድረግ ወይ ደግሞ ካልቲቬት ማድረግ ነው ማለት ነው። ሌላ ደግሞ ሴሪካልቸር የሚባል ነው። ሴሪካልቸር is the process of insect producing silk። ሲልክ ወይ ደግሞ ጥጥ የሚያዘጋጁት ኢንሴክቶች ማራባት ወይ ደግሞ ፕሮሰስ ሴሪካልቸር ይባላል ማለት ነው። it is the commercial production of silk from silkworms through what rearing practice on large scale። በላርጅ ስኬል ወይ ደግሞ በሰፊ ስኬል ላይ ስልክ ከጥጥ ከሲልክ ወርም እንዲዘጋጁ ለኮሜርሻል ፕሮዳክሽን ማድረግ ወይ ደግሞ ካልቲቬት ማድረግ ወይ ደግሞ ማራባት ነው ማለት ነው። it is a type of agriculture that include growing of food plants, food silkworms that spin silk cocoons and relaying cocoons to unwind the silk trade for value added application like processing and weaving። ሌላ ሆርቲካልቸር የሚባል ሳይንስ ነው። it is a science and art of growing
producing, market, and using high value, highly growing food and ornamental plants. ሆርቲካልቸር ስንል ለተለያዩ ጥቅም እጽዋቶቹን ማሳደግ፣ ማባዛት ወይ ደግሞ ግሮይ ማድረግ፣ ማሸጥ፣ ማሳደግ ለምግብ ሊሆን ይችላል፣ ለኦርናሜንት ወይ ደግሞ አካባቢው እንዳሳምሩ ለማድረግ ሊሆን ይችላል ማለት ነው። it is known as horticulture ይባላል ማለት ነው። The annual and the perennial species fruits and vegetables, attractive indoor plants and landscape plants are all example of horticulture. horticulture ስንል በሌላ በኩል በር አካባቢ ወይ ደግሞ አካባቢው ፊት ለፊት የቤት ፊት ለፊት አካባቢ ላይ ሊሆን ይችላል አካባቢው እንዳሳምሩ አትራክቲቭ ሰው እንዲስቡ እጽዋቶቹን አበባ ያሉትን ሊሆን ይችላል አኑዋል ሊሆን ይችላል ፕሪኒያል ስፔሺስ ሊሆን ይችላል ማሳደግ ነው ማለት ነው። it is known as horticulture ይባላል። ሌላ አግሮፎረስትሪ ነው። አግሮፎረስትሪ is a deliberate incorporation of tree, shrubs into crops and animal production system in order to generate environmental and economic and social benefit. ለአካባቢ ሊሆን ይችላል፣ ለኢኮኖሚክ ሊሆን ይችላል፣ ለሶሻል ቤኔፊት ሊሆን ይችላል። እጽዋቶቹን ከክሮፕ ጋራ ወይ ሽራፕስ ክሮፕስ ኢንቱ ፕሮዳክሽን ጋራ ማገናኘት ወይ ደግሞ ማዳቀል፣ እጽዋቶቹን ማዳቀል አግሮፎረስትሪ ይባላል ማለት ነው። for generation it has been practiced ለኢትዮጵያ ውስጥ ፕራክቲስ እየተደረገ ነው። ኤግዛምፕል ስሞል ሆልደር ኦፍ ፋርምስ ኦፍ ጊዳኦ ላይ፣ ስዳማ ላይ and other and around the world ላይ ይሄ ፕራክቲስ የተካሄደ ነው ማለት ነው አግሮፎረስትሪ። ሌላ ፋርማኮ ግኖሲ የሚባል ነው። it is the study of medicinal drugs obtained from plants, animals and microbes. ፋርማኮገነሲ የምንለው ብራንች ኦፍ ሰብዲሲፕሊን ባዮሎጂ ሆኖ ስለምን ያዳላል? ስለ መድኃኒቶች ከፕላንት የሚገኙ ወይ ደግሞ ከእጽዋቶች የሚገኙ መድኃኒት ሊሆን ይችላል፣ ከእንስሳ የሚገኙ እጽዋቶች እንትን ሜዲሲን ሊሆን ይችላል፣ ወይ ደግሞ ድራግስ ሊሆን ይችላል። እንደዛውም ከማይክሮብስ የሚገኙ ድራግስ ወይ ደግሞ ሜዲሲናል ድራግስ ሊሆን ይችላል። ስለዚህ ስለነኝ የሚያጠና ብራንች ኦፍ ባዮሎጂ ፋርማኮገነሲ እንላለን ማለት ነው። ፋርማኮገነሲ in some branches of science, biology has become very important in millennium, such as በሚሊኒየም አካባቢ ላይ ባዮሎጂ በጣም ኢምፖርታንት ፊልዶች አሉ ማለት ነው። እነሱም ባዮቴክኖሎጂ፣ ባዮ ኢንፎርማቲክስ፣ ጄኔቲክስ ኢንጂነሪንግ፣ ባዮ ሜዲካል ኢንጂነሪንግ፣ ኢንቫይሮንመንታል ማናጅመንት፣ ፎሬንሲክ ሳይንስ የሚባሉት some branch of science of biology that are very important in this millennium. Let us see one by one. Biotechnology is the use of living organisms or their products for welfare of humanity. Biotechnology living organisms ተጠቅመን ለሰው ልጅ ጥቅም ማስገኘት ነው ማለት ነው። ሊቪንግ ኦርጋኒዝምስ ሊሆን ይችላል፣ ዜር ፕሮዳክቶችን ሊሆን ይችላል። ግን ጥቅሙ ለሁማኒቲ ፎር ሁማንስ ጥቅም የሚያስገኝ ፊልድ ኦፍ ባዮሎጂ ነው። it involves the technical manipulation of living organisms, genetic makeup or genetic engineering. ስለዚህ ሊቪንግ ኦርጋኒዝምስ ባዮቴክኖሎጂ ሊቪንግ ኦርጋኒዝምስ እንዴት ይጠቀማል? it is involves what technical manipulation of living organisms ይጠቀማል። ጄኔቲክ ሜካፕን ተጠቅሞ ወይ ደግሞ ጄኔቲክ ኢንጂነሪንግ ተጠቅሞ ይሆናል ማለት ነው።
The genetically modified or improved variety of crops and animals have been produced by biotechnology. ጄኔቲካል ሜካፕ ስንል ወይ ደግሞ ጄኔቲካሊ ሞዲፋይድ የሆኑትን እህሎች ሊሆን ይችላል፣ እንስሳዎችን ሊሆን ይችላል። it is has been produced by what? Produced by biotechnology. የተዳቀሉ ጄኔቲካሊ የተቀየሩ ክሮፕሶች ወይ ደግሞ አኒማሎች በባዮቴክኖሎጂ ፕሮዲውስድ የሆኑት ናቸው ማለት ነው። ሌላ ሁለተኛ ባዮ ኢንፎርማቲክስ ነው። ባዮ ኢንፎርማቲክስ is concerned with what? Acquisitions, storage and analyzing and disseminations of biological data, most of DNA and amino acid sequencing. ባዮ ኢንፎርማቲክስ ስንል ስለ ዲኤንኤዎቹ ስለ አሚኖ አሲድ ሲኩዌንሶቹ ባዮሎጂካል ዳታዎቹን አናላይዝ ያደርጋል፣ ስቶሪ ያደርጋል፣ አኩሽ ያደርጋል ማለት ነው። ስለዚህ bioinformatics is very important. Bioinformatics uses computer programs for variety of applications. ስለዚህ bioinformatics computer programs ይጠቀማል ማለት ነው። For what? Variety of applications including determining gene and protein function. ጂኖች ዲተርማይን ለማድረግ እንደዛውም ፕሮቲን ፈንክሽናቸው ለማወቅ ባዮኢንፎርማቲክስ ኮምፒውተር ፕሮግራም ይጠቀማል ማለት ነው። ኮምፒውተር ፕሮግራም አፕሊኬሽን ሌላ ደግሞ የሚጠቀምበት ኤስታብሊሽንግ ኢቮሉሽነሪ ፕሮሰስ ኢቮሉሽነሪ ፕሮሰሶቹን ሪሌሽንሺፕ ኤስታብሊሽ ለማድረግ ባዮኢንፎርማቲክስ ኮምፒውተር ፕሮግራም ይጠቀማል ማለት ነው። እንደ ኦልሶ ፕሬዲክቲንግ 3 dimension and shape of proteins የፕሮቲን 3 dimensional ለማሳየት ፕሬዲክት ለማድረግ ባዮኢንፎርማቲክስ እንደ ኮምፒውተር አፕሊኬሽን ወይ ደግሞ ፕሮግራምስ ይጠቀማል ማለት ነው። ሶስተኛ ጄኔቲክ ኢንጂነሪንግ ነው። it is the means of extracting selected genes from one organisms or synthesizing selected genes as these genes are inserted into other organisms. ጄኔቲክ ኢንጂነሪንግ ስንል አንድን ጂን ከአንድ ኦርጋኒዝም ኤክስትራክት ወይ ደግሞ ሰሌክት ከወሰደ በኋላ ይሄ ሰሌክትድ ያደረገውን ጂን ሳንቲዛይዝ ለማድረግ ሌላ ኦርጋኒዝም ውስጥ ኢንሰርትድ ወይ ደግሞ ይጨምራል ማለት ነው። as a result ይሄ ኦርጋኒዝም ከሌላ ኦርጋኒዝም ጂን ያገኘ ኦርጋኒዝምስ as a result organism develop new combination of genes አዲስ የሆነ combination of gene develop ያደርጋል ማለት ነው። this is known as genetic engineering። ስለዚህ ይሄ በአጠቃላይ ምን ይባላል? genetic engineering። genetic engineering ስንል አንድን ጂን ከአንድን ኦርጋኒዝም ሰሌክት ወደ ኤክስትራክት ካደረገ ከወሰደ በኋላ ሌላ ኦርጋኒዝምስ ላይ ይጨምራል ማለት ነው። ያ ሌላ ኦርጋኒዝም ደግሞ አዲስ የሆነ ኮምቢኔሽን ኦፍ ጂን ዲቨሎፕ ያደርጋል ማለት ነው። ይሄ ሂደት ጄኔቲክ ኢንጂነሪንግ እንላለን። አራተኛ ባዮሜዲካል ኢንጂነሪንግ ነው። ባዮሜዲካል ኢንጂነሪንግ is the application of principles and problem solving techniques of engineering to biology and medicine. ባዮሜዲካል ኢንጂነሪንግ የሚባለው ደግሞ application and the principle and the problem solving technique genetic engineering ውስጥ የምንጠቀምበት application and of principle እንደዛውም problem solving techniques biomedical engineering ይባላል ማለት ነው። to what? engineering of biology and medicine የተለያዩ መድኃኒቶች ለማዘጋጀት ሊሆን ይችላል ወይ ደግሞ ፕሪንሲፕል ሶልቪንግ ጄኔቲክ ኢንጂነሪንግ ውስጥ የምንጠቀመው ፕሪንሲፕሎች አፕሊኬሽኖች ባዮሜዲካል ኢንጂነሪንግ እንላለን ማለት ነው። ባዮሜዲካል ኢንጂነሪንግ ፎከስ ኦን ዋት? ዘ አድቫንስ ኢምፕሩቭመንት ሁማን ሄልዚ ኤንድ ሄልዚ ኬር አት ኦል ሌቨልስ። ስለዚህ ባዮሜዲካል ስንል ስለ ሰው ልጅ ጤንነት በተለያየ ሌቨል ሁሉም ሌቨል ላይ ጤንነቱ እንዲጠበቅ ፎከስ ያደርጋል ማለት ነው፣ ወይ ደግሞ ያጠናል ማለት ነው። አምስተኛ ኢንቫይሮንመንት ማኔጅመንት ነው።
it deals with that environment observation and finding our solution to maintain balance of the nature. ኔቸር ወይ ደግሞ ኢንቫይሮንመንቱ በመመልከት እንደዛውም ይሄ ኢንቫይሮንመንት ችግር ካለበት ሶሉሽኑን በመፈጠር ኢንቫይሮንመንት ባላንስ ኔቸሩ እንዲጠበቅ የሚያደርግ ፊልድ ኦፍ ባዮሎጂ ኢስ ናውን አስ ኢንቫይሮንመንት ማናጅመንት እንላለን። ስድስተኛ ፎረንሲክ ነው። ፎረንሲክ ኢዝ ሳይንስ ኢዝ አፕሊኬሽን ኦፍ ናውሌጅ ኦፍ ባዮሎጂ ሳይንስ። ስለዚህ አፕሊኬሽን ናውሌጅ ባዮሎጂካል ሳይንስ አፕሊኬሽን እውቀት የምንጠቀም ነው። እሱም ዲኤንኤ ፊንገር ፕሪንቲንግ ሊሆን ይችላል ማጠቃሚ፣ እንደዛውም ዩኒክ ፓተርን ኦፍ ዲኤንኤ ሞለኪውልስ ብሎድ ታይፒንግ የሚባሉት አር ቴክን ፍሮም ዋት ፎረንሲክ ሳይንስ to what to criminal and civil wars። አሁን ሲቪል ወርስ ወይ ደግሞ ክሪሚናልስ ወይ ደግሞ አንድ ሰው ክሪሚናል ለማለት ይሄ ነገር ፎረንሲክ ሳይንስ ጋር የተገናኘ ናውሎጂ ማወቅ ደግሞ ይሄ ስለ ዲኤንኤ ማጣናት ግድ ነው ማለት ነው። ወይ ደግሞ ብሎድ ታይፒንግ አንድ ሰው እንዳጋጣሚ ቢገል ስለዚህ ዲኤንኤው ተጠቅመን ያ ክሪሚናል ሰው ወይ ደግሞ ያ ሰውየውን የገደለውን ማወቅ ይቻላል ማለት ነው። ሶ ሲስ ናውሎጂ ጌት ፍሮም ዋት ፎረንሲክ ሳይንስ የተገኘ እውቀት ነው ማለት ነው። 1.3 ማጆር ዲስከቨሪ ዛት revolutionized biology። አርስቶትል ስንወስድ it is what ancient Greek philosopher ነው። he is discovered a classification system for living things that known as ladder of nature life። አርስቶትል ክላሲፊኬሽን ሲስተም ዲስከቨር ያደረገ ሳይንቲስት ነው። ሶ እሱ ዲስከቨሪ ያደረገ ክላሲፊኬሽን ሲስተም ኦፍ ሊቪንግ ቲንግስ ምን ተብሎ ይጠራል? ሌደር ኦፍ ዘ ላይፍ ተብሎ ይታወቃል ማለት ነው። ፎር ዘ ፈርስት ታይም ሂ ኤስታብሊሽድ ስፔሺስ ሪሌሽንሺፕ አንድ ግሩፕድ ዘም ኮሬክትሊ። ለመጀመሪያ ጊዜ ስለ ስፔሺስ ሪሌሽንሺፕ እንደዛውም ግሩፕድ ስፔሺስ ሪሌሽንሺፕ ኤስታብሊሽ አድርጓል። ግሩፕድ ዘም ኮሬክትሊ ፎር ዘ ፈርስት ታይም። ሁለተኛ ላይ ደግሞ ጋሌን የሚባል ነው። this is a forces transformed medicinal science ያገኘ ወይ ደግሞ ኢንፎርት ትራንስፎርምድ ያደረገ ሳይንቲስት ነው ማለት ነው። ጋሌን had a significant impact on advancement of numerous medicinal specialists including anatomy, pathology, ፊዚዮሎጂ እንደ ኒውሮሎጂ። ይሄ ጋሌን የሚባለው ሳይንቲስት አድቫንስመንት ኑሜሪየስ ሜዲሲናል ስፔሻሊስት ላይ በጣም ኢንፎርት አድርጓል ማለት ነው። ለምሳሌ አናቶሚ ላይ፣ ፓቶሎጂ፣ ፊዚዮሎጂ እና ኒውሮሎጂ ላይ በጣም ኢንፎርቱ ሲግኒፊካንት አለው ማለት ነው። among his important findings were distinction between veins and arteries as well as recognition of larynx producing voice። እሱ ካገኘው መሀል በጣም የታወቀ ወይ ደግሞ ኢምፖርታንት ፋይንዲንጉ ቬን እና አርተሪው ዲፍረንሳቸው በደንብ አስቀምጠዋል ማለት ነው። as well as ላራክስ ፕሮዲውሲንግ ቮይስ። አሁን ወደ ውጭ እኛ የምናወራው ድምፅ የሚሰማው ከላራክስ የሚወጣው እንደዛውም ድምፅ ሪኮግናይዝ አድርጓል ማለት ነው ወይ አስቀምጧል። although many of his concepts contain scientific mistake, his contribution to medicinal science is undeniable። ሶስተኛ አንተን ላቨንሁክ ነው። አንተን ላቨንሁክ የሚባለው ሳይንቲስት he is well renowned
for his contribution of microscope and how applied to field of biology. እሱ የታወቀው ማይክሮስኮፒ ኮንትሪቢዩት በማድረግ ነው ማለት ነው። ይህ እሱ ኮንትሪቢዩት ማይክሮስኮፕ ኮንትሪቢዩት ካደረገ በኋላ he applied to what field of biology ላይ አፕላይድ አድርጓል ማለት ነው። የተለያዩ ባዮሎጂ ፊልድ ኦፍ ባዮሎጂ ላይ ስራ ላይ አውሏል ማለት ነው። he invented a method of making strong lens that magnify up to 500 times ጠንካራ የሆነ ሌንስ ዴቨሎፕ አድርጓል ማለት ነው። ሜቶዱን ኢንቨንትድ አድርጓል ማለት ነው። አንድን ሰው ስትሮንግ የሆነ ሌንስ እንዴት ኢንቨንትድ ያደርጋል የሚለው አስቀምጠዋል። and also magnifying up to what እሱ ዴቨሎፕ ያደረገ ሌንስ ኦፍ ማይክሮስኮፕ እስከ 500 ጊዜ ታይምስ ኢንክሪስ አድርጎ የሚያሳይ ሌንስ ዴቨሎፕ ማድረግ ይችላል ማለት ነው። he employed microscopy to learn more about biological world እሱ ኢምፕሎይ ያደረገ ማይክሮስኮፒ ባዮሎጂካል ወርልድ ሞር እንድናጠና ትምህርት ወይ ደግሞ ተምሮ አግኝቷል ማለት ነው እውቀቱን። ከዛ ላይ among his finding were bacteria and the vacuoles of the cell ከሱ ስራዎች ውስጥ አንዱ ባክቴሪያ ስለ ባክቴሪያ አጥኗል። and also vacuoles of the cell እንደዛው በማይክሮስኮፕ በመጠቀም ፋይንድ አድርጓል ወይ ደግሞ አግኝቷል ማለት ነው። አራተኛ ካርል ሊኒየስ የሚባል ሳይንቲስት ነው። ካርል ሊኒየስ is a botanist of his botanist physician and naturalist devised method of naming, ordering and classifying creatures that we still use today. ካርል ሊኒየስ የሚባለው ቦታኒስት ነው፣ ፊዚሺያን ነው፣ ናቹራሊስት ነው። እንደዛውም ሶስት ነገር ነው፣ በሶስት ነገር ይታወቃል ማለት ነው። አንዱ በቦታኒስት ይታወቃል፣ በፊዚሺያን እንደዛውም ናቹራሊስት ነው ማለት ነው። እሱ ያገኘው ዲቫይስ ያደረገ ኔሚንግ ሲስተም፣ ኦርደሪንግ ሲስተም፣ ክላሲፊይንግ ኦርጋኒዝምስ ዛሬ የተጠቀምነው ያለው የእሱ ግኝት ነው ማለት ነው። እሱ ያገኘው ወይ ደግሞ የእሱ ፋይንዲንግ ነው። he extensive collection of plants, animals and shell species inspired him to devise the system for classifying and naming species. He separated items into 3 categories. እሱ ያስቀመጠው ካቴጎሪ በሶስት አይተም ካቴጎራይዝ አድርጎ ሰፓሬት አድርጓል ማለት ነው። አንደኛ አኒማልስ፣ ፕላንት and minerals ብሎ በሶስት ካቴጎሪ አስቀምጠው ነበር ማለት ነው። and further organized living things into classes, order, genera and species እነኚህን በኦርደር ክላስ ኦርደርስ ጄኔራ ስፒሺስ ብሎ እንደዛውም ኦርጋናይዝድ አድርጓል ማለት ነው። ኤግዛምፕል ሆሞ ሳፒየንስ ኤግዛምፕል ሆሞ is what genus, sapiens is species። ስለዚህ ይሄን ያስቀመጠው እሱ ነው ማለት ነው። ሌላ አምስተኛ ቻርልስ ዳርዊን የሚባል ነው። ቻርልስ ዳርዊን is probably the most famous naturalist all of the time. Charles Darwin's contribution to biology and the society is immense or huge ነው ማለት ነው። በጣም ሰፊ ነው። ቻርልስ ዳርዊን ለባዮሎጂ ኮንትሪቢዩት ያደረገው ነገሮች ወደ መላ ሳይንስ ሶሳይቲ በጣም it is immense ወይ ደግሞ huge ነው ማለት ነው። በጣም ሰፊ ነገር ነው ያስቀመጠው። he established that all species of life is descended over time from common ancestor with species continuing to exist through process of natural selection. እሱ ያደረገው ሁሉም species of the life ሁሉም ህይወት ያላቸው ነገሮች የተያያዙ ናቸው፣ common ancestor አላቸው ብለው አስቀምጠዋል ማለት ነው። ይሄ ፕሮሰስ ለሞ በናቹራል ሰሌክሽን ላይ ዲፔንድ ይሆናል ብለው አስቀምጠዋል። his history of evolution, a theory of evolution was
published on origin of species የእሱ evolutionist theory ምን ላይ published የሆነው origin of species ላይ published ይሆናል in what in 1859 and it caused quite a stir. He was disputing the long-held belief that all species had created by God at the beginning of the world. በፊት ሁሉም ህይወት በጋድ ኦሪጂን ዴቨሎፕድ ወይ ደግሞ ክሬትድ ሆነዋል የሚባል ምን ያደረገ እሱን ኳይት ዲስፑትድ ሎንግ ሄል ቢሊፉን ዲስፑትድ ወይ ደግሞ ቀይሯል ማለት ነው። ለምን ሊቪንግ ኦርጋኒዝምስ ክሬትድ ፍሮም ኢች አዘር የሚለው ስላስቀመጠ ማለት ነው። Evolution by natural selection combined with Mendelian genetics is now accepted as modern evolutionary sciences and forms foundation of biological scientific endeavor. በአሁኑ ጊዜ ናቹራል ሰሌክሽን የዳርዊንስ ቻርልስ ዳርዊን ግኝትና ሜንዴሊያን ጄኔቲክስ ላው ኦፍ ሜንዴሊያን ጄኔቲክስ አንድ ላይ ኮምባይን በማድረግ የአሁኑ ጊዜ ሞደርን ኤቮሉሽነሪ ተብሎ የሚጠራው ነው ማለት ነው። ስድስተኛ ግሪገር መንደል ነው። ግሪገር መንደል የሚባል ሳይንቲስት ደግሞ it is extraordinary contributions didn't get recognition. It is reversed until long after first death. እሱ እስከ ሞት ድረስ የሱ ኮንትሪቢዩሽን ተቀባይነት አግኝቶ አልነበረም ማለት ነው። ግን አፍተር ሎንግ ፕሬስ እሱ ከሞተ በኋላ የሱ ስራ ተቀባይነት አግኝቶ ነበር። he used pea plants peas to discover and demonstrate the law of genetic inheritance, coining the term dominant and recessive gene in the process. እሱ ተጠቅሞ አተር ተጠቅሞ ምን ዲስከቨር እና ዴሞንስትሬት ያደረገው ላው ኦፍ ጄኔቲክ ኢንሄሪታንሲ ማግኘት ይችላል ማለት ነው። እሱም ይሄ ላው ኦፍ ጄኔቲክ ኢንሄሪታንሲ ካገኘ ዲስከቨር ካደረገ ምን ኮይኒንግ ተርሞቹን እሱ ኮይን ያደረገ ተርሞች ዶሚናንት እንደ ሪሴሲቭ ጂኖች የሚባሉ ኮኖች ኮይን አድርጓል። The law were discovered at the turn 20th century and provided mechanism of Darwin's theory of natural selection to occur. The two theories combine to form current understanding of evolutionary process. የዳርዊንስ ቲዮሪ ኦፍ ናቹራል ሰሌክሽን እና ላው ኦፍ ጄኔቲክ ኢንሄሪታንስ የገርግን መንደል ኮምባይን በማድረግ ዛሬ የተጠቀምነው ያለው ኤቮሉሽነሪ ፕሮሰስ አንደርስታንዲንግ ያገኘ ነው ከሁለቱ ግኝት ነው ማለት ነው። ከግርግር መንደል which is known as law of genetic inheritance እና ዳርዊንስ ቲዮሪ ናቹራል ሰሌክሽን ሁለቱን ኮምባይን በማድረግ ዛሬ current understanding of evolutionary process ያገኘ ነው ከሁለቱ ቲዮሪ ነው ማለት ነው። ሰባተኛ ሊው ፓስተር ነው። ሊው ፓስተር is regarded as father of medical microbiology. ይህ ሜዲካል ባዮሎጂ አባት የሚባለው ሊው ፓስተር ነው ማለት ነው። His contribution to science, technology and medicine are nearly unparalleled in history. በጣም ትልቅ ስራ ነው ሰራ ማለት ነው። He pioneered molecular assisted research. በሞለኪውላር አሰሳሪ ሪሰርች ፓዮኒርድ ነው ማለት የመጀመሪያ ነው ማለት ነው። እሱ ሪሰርች በመስራት ዲሞንስትሬት ምን ያሳየ ዲሞንስትሬት ባክቴሪያ ኮዚንግ ፈርመንቴሽን ኤንድ ዲዚዝ ባክቴሪያ ፈርመንቴሽን እንዲካሄድና እንደዛውም በሽታ እንዳስከትል ለመጀመሪያ ጊዜ ያሳየ ፓዮኒርድ ሰው ነው ማለት ነው ወይ ሳይንቲስት ነው። እንደዛውም ኢንትሮዲዩሲንግ ፓስተራይዜሽን ባክቴሪያዎችን ነው ደግሞ እንዴት ማጥፋት ስተራላይዝ ወደሞ ማጥፋት እንደማያጠፉ ለመጀመሪያ ጊዜ ያሳየን ኢንትሮዲዩስ ያደረገ ሰው ነው ወይ ሳይንቲስት ነው። he also rescued French birds, wine and silk industry ለመጀመሪያ ጊዜ
ሴቭ ያደረገ ሰው ነው ደግሞ ያሳየ ሰው ነው ማለት ነው። he developed anthrax and rabies vaccine ለአንትራክስ እንደዛውም ለራይቢስ ቫክሲን ደግሞ ክትባት ለመጀመሪያ ጊዜ ዲቨሎፕድ ያደረገ ሳይንቲስት ነው ማለት ነው። የሱ ስራ so many, so it is so the best and so knowledge scientist. ስምንተኛ ሮበርት ኮች ነው። ሮበርት ኮች was የጀርመን ፊዚሽያን who was pioneered for microbiology ከማይክሮባዮሎጂስት ውስጥ አንዱ የመጀመሪያ የሚባለው ሮበርት ኮች ነው። as father of modern bacteriology he is credited with pinpoints the piece of causal agent of tuberculosis, cholera, anthrax, as well as providing experimental support of concept of infectious disease. የመጀመሪያ ጊዜ ሮበርት ኮች የባክቴሪዮሎጂ ሞደርን ባክቴሪዮሎጂ የሚባለው አባት ተብሎ የሚጠራ ሰው ነው። እሱ እዛ ውስጥ ያገኘው ስለ ቱበርክሎሲስ፣ ስለ ኮሌሪያ፣ ስለ አንትራክስ ምን ያደረገ በኤክስፔሪመንት ሰፖርት በማድረግ ኢንፌክሽየስ ዲዚዝን ማሳየት ይችላል ማለት ነው፣ ወይ ደግሞ እንዳስከትሎ አሳይቷል። ዘጠነኛ ጃኔ ጉዳል የምትባል ነው። ጃኔ our knowledge of the wildlife conservation of has been transformed by Jane Goodall, the UK ethologist. የዩናይትድ ኪንግደም ethologist ናት። The best known for her career-long study of chimpanzee, she discovered animals are omnivores and tool users. አኒማሎች ወይ እንስሳቶች ኦምኒቮርስ ለመሆናቸው ወይ ደግሞ ምግብም ስጋም እህልም እንዲበሉ ማብላታቸው ያሳየች ሳይንቲስት ነው። እንደዛውም ቱል ዩዘርስ መሆናቸው ያሳየች አንድ ሳይንቲስት ናት ማለት ነው። she global leader in animal rights and was awarded PhD degree from University of Cambridge without holding bachelor degree. የመጀመሪያ ዲግሪ ሳታገኝ PhD ዶክተሬት ደረጃ ያገኘች ሳይንቲስት ነው ማለት ነው። በዛ ጊዜ አኒማል ራይት እና ላይ ሊደር ነበረች ማለት ነው በዛ ጊዜ። አስረኛ ባርባር ማክ ክሊንት የምትባል ነው። American genetics. Barbara is spent her career analyzing maize were developed technique for advanced identifying and examining chromosomes individually. በቆሎ ክሮሞዞም በማውሰድ ቴክኒክ አይደንቲፋይ የምናደርግበት ጂን ክሮሞዞም አይደንቲፋይ የምናደርግበት ቴክኒክ ዲቨሎፕ አድርጋለች። እንደዛውም ክሮሞዞምስ እንዴት ኢንዲቪጁዋሊ ብቻ ለብቻ ኤግዛማይን እንደማይደረግ ዲቨሎፕ ማድረግ ትችላለች ማለት ነው። Despite it is not being immediately recognized, her work made it possible for us to human map of human genomes. She was awarded Nobel Prize in 1983 for her discovery of transposition and how genes could turn their physical characteristics on and off. ጂኖች ፊዚካል ካራክተሪስቲክሳቸው እንዴት ትራንስፎርምድ ይሆናል፣ እንደዛውም ኦፍ ኦን እንዴት እናደርጋለን፣ ፊዚካሊ እንዴት እናደርጋለን የሚለውም በማግኘቷ ኖቤል ፕራይዝ በ1983 አግኝታለች ማለት ነው። 11ኛ ዋትሰን ኤንድ ክሪክ የሚባሉ ሳይንቲስቶች ናቸው። ዋትሰን ኤንድ ክሪክ ጄምስ ዋትሰን ኤንድ ፍራንስ ክሪክ were shot to famine in 1962. Their discovery of structure of DNA
winning the medical Nobel Prize in the process. ዋትሰን እንደ ክሪክ የሚባሉ ሳይንቲስቶች ደግሞ ያገኙ የዲስከቨሪ ያደረጉ ምንድነው ዲኤንኤ ስትራክቸር የዲኤንኤ ስትራክቸር ምን ይመስላል የሚባል ምን እንደሚመስል ያገኙት ሳይንቲስቶች ናቸው ማለት ነው ወይ ምሁራኖች ናቸው their model of DNA double helix explain how DNA replicate and hereditary information is coded and passed on descendants ስለዚህ እነሱ ያገኙት የዲኤንኤ ሞዴል ደብል ሄሊክሱ እነሱ ያገኙትን ሞዴል ስትራክቸሩ ምን ያሳያል አንደኛው ዲኤንኤ እንዴት ሪፕሊኬት ይሆናል የሚለው ያሳያል ሌላ ደግሞ hereditary information እንዴት ኮድድ ይሆናል ከጄኔሬሽን ቱ ጄኔሬሽን እንዴት ፓስድ ዲስከንት ወይ ደግሞ እንዴት ከጄኔሬሽን ቱ ጄኔሬሽን እንዴት ይተላለፋል የሚለውቱን የሚባልም አስቀምጧል ማለት ነው ስለዚህ በአጭር የነሱ ዲኤንኤ እንደ ሪፕሊኬት ይሆናል እንዴት ሄሬዲተሪ ኢንፎርሜሽን እንዴት ኮድድ እና ፓስድ ይሆናል የሚሉትን አስቀምጧል ማለት ነው The discovery of DNA structure has led much more developed understanding function used in disease diagnosis and treatment forensic and more. ይሄ DNA structure በማግኘት ወይ ዴቨሎፕመንት በማሆን የአንድን በሽታ ዲያግኖስ በማድረግ በጣም ጥቅም ላይ አንደርስታንዲንግ አድርጓል ውሏል ማለት ጥቅም ላይ ውሏል እንደ ትሪትመንቱም ፍሮንሲካቸውም እንዴት ማካሄድ እንደሚቻልም በጣም ቤዝ ሆኗል ማለት ነው 12ኛ ዊልተን and ካምቤል የሚባሉት ናቸው ዊልተን and ካምቤል የሚባሉት in 1996 in Wilton and Kitchen Campbell cloned a mammal famously named dolly sheep. dolly sheep የተዳቀለች ባግ የምትባል ዶሊ ሺፕ ለመጀመሪያ ጊዜ ያገኙት ሳይንቲስቶች ናቸው ማለት ነው ምሁራኖች ናቸው the pair cloned dolly using single adult sheep cell and the process nuclear transform በዛ ሂደት ነው ያገኘችው ዶሊ died after 6 ይሄ ዶሊ ሺፕ የምትባል ከተዳቀለችው የተገኘችው ሺፕ ባግ ከ6 አመት በኋላ ነው ሞተችው but cloned continue እስከዛሬ ግን cloning continue የተካሄደ ነው although still not perfect and certainly not yet for human application ይሄ cloning እስከዛሬ ግን የተካሄደ ነው ግን ፐርፌክት አልሆነም ለሰው ልጅ ይሄ የተጠቀመ ሬዲ ያልሆነ ማለት ነው ክሎኒንግ ማካሄድ ለሰው ልጅ ሬዲ ያልሆነ እስከዛሬ it is not perfect ስላልሆነ ማለት ነው on tutorial part 2 we will discuss about tutorial part 2 ላይ ዲስከስ የምናደርጋቸው ወይ ደግሞ ቱቶሪያል የምንሰጣቸው 1.4 about contribution of biology discovery to society and environment and that's example ስለ discovery of microscope discovery of penicillin or discovery of medicine and that's discovery of inheritance የሚባሉትን የምናየውናል again also 1.5 ላይ major discoveries by Ethiopian biologists በዝርዝር የምናየውናል example as Dr. Aliyi ለማ Professor Kabisa Jetama መውሰድ እንችላለን also review questions with answer la review questions ከቱቶሪያል ፓርት 1 የወጡ ጥያቄዎችም ከቱቶሪያል ፓርት 2 የወጡ ጥያቄዎችም አጠቃላይ መልስ የምንሰጣቸው ይሆናል ማለት ነው Thank you for watching this video. Don't forget to like, subscribe, share, comment Aliyi's YouTube channel. እስከዛ ጥሩ ጊዜ ይሁንላችሁ መልካም ጊዜ ይሁንላችሁ next time we will see tutorial part 2 new curriculum biology grade 10 unit 1 about subfield of biology ስር ያሉትን tutorial part 2
እስከመጣ ድረስ መልካም ጊዜ ይሁንላችሁ።